ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሆነ የምንቸት አብሽ አብረን እንሰራለን። የሚያስፈልጉን ግብአት ያው እንግዲህ ደቃቅ ስጋ አዘጋጅቻለሁኝ። እዚህ ጋር አይ ብዙ አይደለም የምሰራው አነስ ያለ ነው። ግማሽ ኪሎ ደቃቅ ስጋ አለኝ፣ በርበሬ አለኝ፣ ቂቤ አለኝ፣ ሳልሳ የድል ሳልሳ አለኝ፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ ኮረሪማ፣ ጨው፣ ቀይ ሽንኩርት አንድ 4 ራስ በጣም ትልልቅ ያልሆነ መካከለኛ 4 ራስ ሽንኩርት፣ ዘይት አዘጋጅቻለሁኝ። ወደ አሰራሩ እንሄዳለን። ብረት ድስቴን አግያለሁኝ። ትንሽ ዘይት ጨምራለሁ። ቅቤ ስለምንጨምር ዘይት እናበዛ። ጋለ ሲል ሽንኩርታችን እናረጋለን። እንደዚህ ዘይታችን ጋለ ሲል ሽንኩርታችንን ጨምረናል። በደንብ ዘይትና ሽንኩርታችንን ጥብስ እናደርጋለን ማለት ነው። ጥብስ አድርገን እንገናኛለን ሽንኩርታችንን። እሺ ተመልካቾቼ በደንብ አድርጌ ጥብስ አድርጌዋለሁኝ ሽንኩርትና ዘይቴ። በርበሬ ጨምርና ቲማቲም ድልህ ጨምሬ አንድ ላይ ጥብስ አደርገዋለሁኝ ማለት ነው። በደንብ አጥባለዋለሁ። እንደዚህ በርበሬን ጨመርኩኝ። በደንብ አድርጌ ያደባለቅና ትንሽ ከዘይቱ ጋር ጥብስ አድርጌ ቲማቲም ደግሞ ጨምራለሁ። የቲማቲም ድልህን ማለት ነው። እንደዚህ በርበሬና ዘይቱን ጥብስ ካረኩ በኋላ የቲማቲም ድልህን ጨምሬያለሁኝ። አሁን ደግሞ የቲማቲም ድልህን በደንብ ሽት አደርገውና የሞቀ ውሃ ጠብ እያደረኩኝ በደንብ አጥላለሁ ማለት ነው። መጀመሪያ እንዲህ ትንሽ በደረቁ ሽት ላደርገውና ከቲማቲም ጋር እንዳይዝብን እጃችንን ቶሎ ቶሎ እንትን እያለን ውሃ ጠብ እስከምናደርግ እናቁላላለን። ትንሽ ኮረሪማ፣ ትንሽ ነጭ ሽንኩርት፣ ትንሽ ቂቤ አረኩኝና አሁን ከበርበሬና ከቲማቲም ጋር በደረቁ ማለት ነው ሽት አደርገዋለሁ። አሁን ምንም ውሃ ጠብ አላረኩም። አሁን ደግሞ ከቂቤና ከነጭ ሽንኩርት ጋር ከኮረሪማ ጋር በደንብ ጥብጥብ አድርጌ አቁላለዋለሁ። አሁን በደረቁ ነው ያቁላላሁት። አሁን ውሃ ጠብ እያረኩኝ ለቃላና ሽታው ያውዳል። ጾማችንን ያው ፍትፍት አስባለን። ካሁን አሁን ውሃ ጠብ እያረኩኝ እንቁላልቼ እንገናኛለን። እሺ ተመልካቾቼ የሞቀ ውሃዬን ጠብ እያረኩ በደንብ አቁላልቻለሁ። በርበሬን ጨምሬ ከዘይቴ ከቂቤ ጋር በደንብ አቁላልቻለሁ። ስጋችንን እንጨምራለን። አሁን ደርሶልናል። አሁን ስጋችንን ጨምረን በደንብ ደግሞ ከስጋችን ጋር በደንብ እናቁላለዋለን ማለት ነው። እንደዚህ ደቃቅ ስጋዬን ጨምሬ አስቼ ቅድም ያስቀረውትን ደግሞ ነጭ ሽንኩርትም እና ዝንጅብል ከላይ ጨምሬያለሁ። አሁን ደግሞ በደንብ እያሸሁኝ ካቁላላሁ በኋላ እንገናኛለን ማለት ነው። እሺ ተመልካቾቼ ጋዜን ቀንስ አድርጌ በደንብ አድርጌ አቁላልቻለሁኝ። ቪዲዮውን ለእናንተ እንዳይንዛዛ ያሳጠርኩ ነው እንጂ ረጅም ሰዓት አቁላልቻለሁ።
በደንብ ሆኖ ደርሶልኛል። አሁን እንከልሳለን ማለት ነው። በዚህ መልኩ ከልሻለሁኝ። ትንሽ ጨውና ትንሽ ኮረሪማዬን ጨምሬያለሁ ከላይ። አሁን ትንሽ ያንተከትከውና ቂቤና እንቁላሌን ከላይ ጭምር አድርጌ ጋዜን ማጥፋት ነው ማለት ነው። ይበቃዋል። ለነገ ድልድል ይላል። ይበቃዋል። አሁን ትንሽ ከፈላልን በኋላ ቂቤያችንን እንጨምራለን እና እንቁላላችንን። እሺ አሁን ይበቃዋል። ቂቤያችንን እንጨምራለን፣ እንቁላላችንን እንጨምራለን። እንደዚህ ቂቤያችንን ጨምረናል። ሽታው ራሱ ዶሮ ዶሮ ነው የሚለው። ከዶሮ ማይተናነስም እውነት። ከላይ እንቁላላችንን በዚህ መልኩ እንቁላሌን ከላይ ስንጥቅ ስንጥቅ አድርጌ ጨምሬያለሁ። ጨው እንግዲህ ነገ ነው የሚቀመሰው። ነገ ነው ጾም የሚፈታው የእመቤታችን የዕርገት በዓል። እግዚአብሔር በሰላም ስላደረሰን ምስጋና ይገባዋል። ይበቃዋል። ጋዛችንን እናጠፋለን። እሺ ተመልካቾቼ ጋዜና አጥፍቻለሁኝ። እዚህ ጋር ቅቅሌን ቀቅያለሁ። ስፔሻል ቅቅሌን ያልቀረጽኩት ባለፈው ያው ስለቀረጽኩት አልቀረጽኩትም። መጅ የሚያስቆረጥም ቅቅሌን ቀቅያለሁኝ። እዚህ ጋር ዱለቴን ከታትፌ በርበሬን እዛ ጋር ምንቸቴን እየሰራሁኝ ሁሉንም ሬዲ አድርጌ ከታትፌ ምናምን ጨራርሻለሁኝ። እዚህ ጋር አይቤን ቀቅያለሁኝ። እንግዲህ የነገ ሳይበለን ነገ ቡናችንን አቀራርበን ምግባችንን አቀራርበን የምንገናኝ ይሆናል። እግዚአብሔር በሰላም ያሳድረን። ነገ እንገናኛለን። ሰላም ሰላም ውድ ተመልካቾቼ እንኳን ለእመቤታችን ቅድስት ድንግል ማርያም የዕርገት በዓል በሰላም አደረሳችሁ። ይሄው ትናንትና ያዘጋጀሁትን ዛሬ በዚህ መልኩ አቅርቤዋለሁ። ለመላው ለኦርቶዶክስ እምነት ተከታዮች እንኳን በሰላም ለእመቤታችን የዕርገት በዓል አደረሳችሁ ላለሁኝ። ዱለቱንና ቅቅሉን ያልቀረጽኩትኝ ያው እንደነገርኳችሁ ከዚህ በፊት ስለቀረጽኩት ነው። ምንቸቴ ቆንጆ ሆኖልኛል። ጨውንም ምናምን ትናንት አልተቀመሰም ነበር። ዛሬ ቀመስ ተደርጎ በጣም ይጣፍጣል። ከወደዳችሁ ለሌሎች ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። መልካም በዓል። መጪው ወደፊት የሚመጣው የእንቁጣጣሽ በዓል በሰላም ለቅዱስ ዮሐንስ በዓል በሰላም ያድርሰን። በያለንበት እግዚአብሔር ይጠብቀን። ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። መልካም ሁኑ። ቻው ቻው ባይ